ጤና ይስጥልኝ፣ እንዴት አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬም ታዩትን ትኩስ ጣፋጭ በጣም በጣም የሚጣፍጥ ድፍን ምስር በስጋ ነው የምንሰራው። በጣም ትወዱታላችሁ ብዬ አስባለሁ። እኔ እንደዚህ አሳምሬ ሰርቸዋለሁኝ። እናንተም እንደኔ በስጋ በድፍን ምስር ወይም ደግሞ በተከካው ምስር መስራት ይቻላል። ግን በድፍን ምስር በጣም የተለየ ጣዕም ነው ያለው። አርገን አሳምረን እኔ ዛሬ በኢንስታንት ፖት ነው የሰራሁት። እናንተ በፈለጋችሁት በድስትም በመጥበሻም ቀለል አድርጋችሁ መስራት ይቻላል። ግን ኢንስታንት ፖት በጣም በጣም ህይወትን ቀለል ያደርግልናል። ይላችሁ እንደዚህ ች የምታምር እኔ በርበሬን ቀነስ አድርጌ የሰራሁት፣ እናንተ ግን በርበሬያችሁንም ጨመር አድርጋችሁ ቲማቲሙን ቀነስ አድርጋችሁ መስራት ትችላላችሁ። ወደ ስራው እንሄዳለን። አብራችሁ ይሁኑ። የምጠቀምባቸው ነገሮች በሙሉ እዚህ ጋር አዘጋጅቻለሁ። እንደምታዩት ስጋ አለኝ፣ ሽንኩርት፣ ቲማቲም፣ ነጭ ሽንኩርትና ዝንጅብል፣ ድፍን ምስር፣ በርበሬ አለኝ። ቅመማ ቅመሞቹም በኋላ ደግሞ እየጨመርኩ አሳያችኋለሁ። ኢንስታንት ፖት ነው ዛሬ የምጠቀመው፣ ግን በማንኛውም ድስት መስራት እንችላለን። እኔ ያው ለፍጥነቱና ለቤቱ ሽታ እንዲሁም ደግሞ በጣም ቀላል ስለሆነ ነው ኢንስታንት ፖት የምጠቀመው። ከሌለን ያለንን መጥበሻም ድስታችንም በምንም ተጠቅመን ያው መስራት እንችላለን። ግን ኢንስታንት ፖት መግዛት ለምትፈልጉ ሰዎች በቀደም በሰራሁት ቪዲዮ ላይ አንድ ሁለት ሰዎች አስተያየት ሰጥታችሁኛል። በጣም ለቤት ሽታ ራሱ ለውጥ እንዳለው እኔ አላስተዋልኩትም ነበር እውነት ለመናገር። እውነትም በጣም ለውጥ አለው ለቤት ሽታ እና ምግቡን እዚሁ ሽታውን አምቆ ስለሆነ የምንጨርሰው ቤታችን ኖርማሊ በእንትን በመጥበሻ ወይ በድስት ስንሰራ እንደሚሸትብን አይሸትብንም እና ይህም በጣም ተመራጭ ነው። እኔ ከአማዞን ላይ የገዛሁት፣ ሊንኩን ከፈለጋችሁ ላረግላችሁ እችላለሁ። አሁን ጠፍቷል። እዚህ ጋ ሳቴ ሙድ ላይ ያደርገዋለሁ። ከእኔ ጋር በኢንስታንት ፖት መስራት ለምትፈልጉ ሰዎች፣ በድስት ለመስራት የምትፈልጉ ሰዎች ዘይት አግለን ሽንኩርታችን መጥበስ ነው። ደቂቃ ይሰጠኛል። ቢያንስ ለስምንት ለዘጠኝ ደቂቃ ወይም እያየሁኝ መቀነስም መጨመርም እችላለሁ። መቀንሰውም እችላለሁኝ። ዘይት አደርግና ሳቴ ሙድ ላይ ሆኖ ዘይት እጨምራለሁ። አግለዋለሁ ማለት ነው ዘይቱን። ዘይቱ ሲግል ሽንኩርት ነው የምጨምረው። እዚህ ጋር ሽንኩርት ደቃቅ ከተፍኩታለን። አሁን ኦን ነው ብሎኛል። መጋሉን ለማወቅ ትንሽ ሽንኩርት እጨምርበታለሁ። ከዛ ያው እሱ ሲግል በደንብ ጨምረን እናቁላላለን ማለት ነው። አሁን ዘይቱ በደንብ ግሏል። ሽንኩርት እጨምራለሁ። የሚፈልገውን ያህል ሽንኩርት ነው የምጨምረው። በደንብ እሱን ከጠበስኩት በኋላ ነጭ ሽንኩርትና ዝንጅብል። በጣም ፈጣን ነው፣ ሙቀት መጠኑ ፈጣን ነው ማለት ሀይ ላይ ያላደረኩትም ኖርማልም ቢሆን ያለው ሙቀቱ፣ ግን ያው ኢንስታንት ኩከር ስለሆነ ቶሎ ቶሎ ነው የሚያበስለው። እጃችን ከዚህ ላይ ዞር ማለት የለበትም። በጣም ፈጣን ነው፣ ያርብናል። ነጭ ሽንኩርትና ዝንጅብል ጨምራለን። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ነው አሁን የጨመርኩት። እሱ ትንሽ እንደተጠበሰ ደግሞ በርበሬ ይጨምርና በደንብ እናቁላለዋለን። እኔ ዛሬ በርበሬ ያልበዛበት ነው የምሰራው። እናንተ በርበሬ በዛ አርጋችሁ ቲማቲሙን ቀነስ አርጋችሁ መስራት ትችላላችሁ። እኔ በርበሬ እንዲበዛ ስላልፈለግ ቲማቲሙን ነው ጨመር የማደርገው ማለት ነው። እየተጠበሰ ነው፣ በርበሬ ይጨምራለሁ። እዚህ ጋር አብሮ እናቁላላለን ማለት ነው። የምንፈልገውን ያህል መጠን ቆጥንትን ብለን መጠነን እንጨምራለን። እኔ እንዳይበዛ ነው የምፈልገው ዛሬ። ስለዚህ አነስ አድርጌ እያየው ነው የምጨምረው። ግን ሞቅ አርጋችሁ ብትሰሩበት አሪፍ ነው። እኔ እንዳልኳችሁ ቲማቲም በዛ ያለ ወጥ ነው የምወደው እና ለዛ ነው በርበሬ የማሳንሰው። ግን ምርጥ በርበሬ ስለሆነ ከለሩ ራሱ እንትን ይለዋል፣ ያሳምረዋል። በርበሬ እየተቁላላ ትንሽዬ እርድ ጨምርበታለሁ። አሁን እዚህ ጋር ይሄ ለከለሩ ያህል ነው የምጨምረው እርድ። እንዳልኳችሁ ከበርበሬው ጋር አሪፍ ከለርና ጣዕም ይሰጠዋል። ትንሽዬ የጥቁር ቅመም እጨምራለሁ። የሞላ ሁለት ደቂቃ አልቋል እያለኝ ነው። ጨምርለታለሁ ትንሽ በርበሬው እንዲቁላላ። ጥቁር ቅመም እና እርድን የጨመርኩት አሁን በርበሬው ላይ ማለት ነው። በርበሬው እየተጠበሰ ስጋ ጨምራለሁ። እዚህ ጋር ከትፌ ያዘጋጀሁት ስጋ አለኝ። መጠኑን ያው እንደምንፈልግ ነው እጨምረዋለሁ። እሱ በደንብ እየተጠበሰ ነው። በደንብ ከጠበስኩት በኋላ ነው ቲማቲም መጨመር የፈለግኩት። ስለዚህ ቢያንስ ለተወሰነች ደቂቃ አብረን ከበርበሬው ጋር እንዲቁላላ ጥብስ እናደርገዋለን ማለት ነው እንትናችን ስጋችን
ስጋው እንደዚህ በሚያምር ሁኔታ ተጠብቆ በጣም ያምራል። የጠበሰልን አጠባበስ እና ለተወሰነ ደቂቃ ነው የጠበስኩት። አሁን ቲማቲም ነው የምጨምረው። ቲማቲም አለመጨመር ትችላላችሁ። እዚህ ጋር እኔ እንዳልኳችሁ ቲማቲም በዛ ያለበት ወጥ ስለምፈልግ ነው። ትንሽ ቲማቲሙ ጠበስላቸው እና ከዛ ፕሬዠር ኩክ ላይ እናደርገዋለን። ድፍን ምስሩን አጥቤ አዘጋጅቻለሁ። አሁን ውሃውን በደንብ መጧል። ውሃ የለውም። ስጋው ቲማቲሙ በደንብ በስሏል። አሁን እዚህ ጋር ድፍን ምስሩን አጥቤ አዘጋጅቻለሁ። የምፈልገውን ያህል መጠን እሱን እጨምራለሁ። ከዛ በላዩ ላይ ውሃ ነው የምጨምረው። ወዲያው ሞቅ ያለ ውሃ አዘጋጅቻለሁ። የፈላ መሆን የለበትም። ሞቅ ካለ እንትኑን ለማመጣጠን ያህል እንዳይቦካብን ኩባያ ከግማሽ ያህል አካባቢ ሞቅ ያለ ውሃ ነው የምጨምርበት። እያየሁት ነው የምጨምረው። በጣም በስቶም ውሃ እንዳይሆንብን ደግሞ ድፍን ምስር ከተቀቀለ በኋላ ካወጣ ነው በኋላ እንትን የማለት ነገር አለው የመወፈር። ስለዚህ እሱንም እንትን እንዳይል ውሃም አላሳንሰውም ውሃም አላበዛበትም። ትንሽ ጨምርበትና ደቂቃውን ጨርሶ ጠፍቷል። ስለዚህ እንደማደርገው ታወል አደርጋለሁ ትንሽ የፎጣ ከዛ ወደ ቬንት አደርገዋለሁ ማለት ነው። እንፋሎቱን እንዲያወጣለን ታያቸዋል። በጨርቅ አፍኘዋለሁ ማለት ነው። ራሱ መጨረስ ይችላል፣ ግን ያው እኔ ሰዓት ለመቆጠብ እኔ ነኝ ሪሊዝ እያረኩት ያለሁ። በምንጣፍ በፎጣ ማድረጉ ጥቅሙ እንፋሎቱ ያው እንትናችን ኮሚሳችንንም ወይም አካባቢውን እንትን እንዳይልብን፣ በዛ ላይ ደግሞ እንትን ይላት ይቀጥላል። ለዛ ፎጣ አርጋችሁ እንደዚህ ብትጠቀሙ አሪፍ ነው። ኢንስታንት ፎጣችሁ የምትጠቀሙ ሰዎች ካላችሁ እንደዛ አርጉ ማለት ነው። እስቲ መብሰሉ እናየዋለን። ይበቃዋል። ሳቴ ላይ መልሼ አደርገዋለሁ። ማንተክተክ ማለት ነው። ትንሽ ማንተክተክ እና ቂቤ እንጨምርበታለን። የልጄ ድምፅ የሚሰማችሁ ቁጭ ብሎ እዛ ጋር ከለር እያደረገ ነው እና የእሱ ድምፅ ነው የሚሰማችሁ። በደንብ እናንተ ከተከውና ቂቤ እንጨምራለን። ጨው ጨምርበታለሁ። እየተንተከተከ እያለ ኮረሪማ፣ ከዛ ቂቤ ጨምረን እናወጣዋለን። እዛ ቂቤ ጨምሬ ማውጣት ብቻ ነው የሚቀረን። በደንብ ትክትክ ብሏል። ይበቃዋል። ውሃውንም በደንብ መጧል፣ ተንተክትኳል። ጨውም ሁሉን ነገር ጨምሬያለሁ። እንደዚህ አድርገን ድፍን ምስር ከስጋ ጋር ጥብስ አድርገ ነው መስራት እንችላለን። አንድ እንቁላል ቀቅያለሁ ከላይ እሱን አደርግበታለሁ። ማጥፋት እችላለሁ። ይበቃዋል። እንደዚህ አቅርቤዋለሁኝ እኔ ዛሬ ለምሳ። እናንተም እንደዚህ አሳምራችሁ አቅርባችሁ እንደምትመገቡት ተስፋ አለኝ። በጣም ነው የሚጣፍጠው። እውነት ለመናገር እኔ ስለሰራሁት ሳይሆን የእውነት በጣም ይጣፍጣል። ድፍን ምስርና ስጋ አንድ ላይ በጣም የሚጣፍጥ እንትን ነው፣ አሰራር ነው። ሰርታችሁ ተመገቡት፣ ትወዱታላችሁ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ሁላችሁም ሰላማችሁን እመኛለሁ። ስለምትሰጡኝ አስተያየት፣ ስለ ኮመንታችሁ፣ ስለ ሁሉም አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። አብራችሁን የነበራችሁ እንዲሁም በጣም አመሰግናለሁ። በያላችሁበት ሰላም ሁኑ።